ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ ከረጅም ጊዜ በኋላ ተመልሻለሁ። ይህ ከአይዞን ቲዩብ የሚተላለፍላችሁ ከላፕቶፕ ጋር ተያያዥነት ያለው ቪዲዮ ወደ እናንተ አደርሳለሁ። ዛሬ ማሳያችሁ ምንድን ነው? አንድ ኢንተርናል ላፕቶፕ ሀርድ ዲስክን የላፕቶፕ ሀርድ ዲስክን እንዴት አድርገን ወደ ኤክስተርናል መቀየር እንችላለን የሚለውን ነገር እናያለን ማለት ነው። ምንድን ነው ይህ ቪዲዮ ወደ እናንተ ማሳያችሁ ለምንድን ነው? ምናልባት የተበላሸ ሀርድ ዲስክ ወይ ደግሞ ላፕቶፖች ቢበላሹብን እነዛን ፋይላቸውን ለማውጣት ወይም ደግሞ እንደ ኤክስተርናል ለመጠቀም የቻልን ነገር እናረጋለን። እናም ምንድን ነው መጀመሪያ ላይ ይህ የምታዩት ኤክስተርናል ሀርድ ዲስክ ነው፣ ደብሊዲ ነው። እንደ አጋጣሚ 2 ቴራ ነው ይሄኛው። እና ይሄኛው ሲሰራም ጀምሮ ኤክስተርናል ነው እንትኑ። እና እንዴት ነው ወደዚህ አርገን ቀይረን መጠቀም የምንችለው የሚለውን አብረን እናያለን። ለቻናል አዲስ የሆናችሁ ሰብስክራይብ ማድረጉን እንዳትረሱ። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር አድርጉ። ሀሳብ አስተያየት ካላችሁ ኮመንት ላይ አድርሱኝ። ወደ እናንተ ማደርስላችሁ አይዞን። ኢንተርናል ሀርድ ዲስክ ደግሞ ላሳያችሁ። ባለፈው ላይ ስለ ሀርድ ዲስክ የሰራሁት ቪዲዮ ላይ ማግኘት ትችላላችሁ። አሁን ኢንተርናል ሀርድ ዲስክ ነው። ይህንን ሀርድ ዲስክ እንዴት አድርገን ነው እንደዚህ ኤክስተርናል አድርገን ማንኛውም ላፕቶፕ ላይ እንደ ፍላሽ እየሰካን መጠቀም የምንችለው የሚለውን ቪዲዮ ነው ወደ እናንተ ማደርስላችሁ። ይህንን ኮንቨርት የሚያደርግልን ኬዝ ወይም ደግሞ ኢንክሎዥር ይባላል። አንዳንዴ ኬዝ ይባላል። ይህ ኢንክሎዥር የሚባል እቃ ማንኛውም የላፕቶፕ አክሰሰሪ የሚሸጥበት ሱቅ ላይ ማግኘት ትችላላችሁ። ይህ ኬዝ እንደምታዩት ከዛኛው ከኤክስተርናል ሀርድ ዲስኩ ጋር ተመሳሳይነት አለው። አይነት አላቸው፣ ኦቱ እና ኦስሪ የሚባል። ልዩነታቸው ምንም አይደለም፣ ፍጥነቱ ነው ማለት ነው። እና ይህንን ከገዛም በኋላ እዚህ ሀርድ ዲስኩ ምንም ሳይገባበት ፕላስቲክ ነው። ከዛ ከዚህኛው ጋር ተመሳሳይ ኬብል አለው። ይሄኛው ብሉ ከሆነ ሰማያዊ ሲሆን የተለያየ ነው፣ ፍጥነቱን ያመለክትልናል። ኖርማሉ ከሆነ ኦቱ ነው፣ ብሉ ከሆነ ደግሞ ኦስሪ ነው። ከዛ በኋላ ይህንን እንከፍትና ሀርድ ዲስኩን ይችን የምታዩትን ሀርድ ዲስክ ውስጥ ማስገባት ነው ማለት ነው። ቀላል ነው። ያቺ የገዛናትን እቃ በሆነች በመፈልቀቂያ ነገር ፈልቀቅ እያደረግን እንከፍተዋለን። ከዛ ልክ ስንከፍተው የምናገኘው አንድ እንደዚህ አይነት እንትን አለች፣ ቦርድ ነገር አለች። 2 መሰኪያዎች አሉ። ይሄ የሀርድ ዲስክ ቁጥር የሚገባበት ነው። በዚህ በኩል ደግሞ እቺ ኬብል አለች አይደለ? እሷ የምትሰካበት ቦታ ነች ማለት ነው። ስለዚህ ኢንተርናል ሀርድ ዲስካችንን ከላፕቶፕ ውስጥ የወጣውን ኢንተርናል ሀርድ ዲስክ አምጥተን እንሰካዋለን ማለት ነው። እዚህ ላይ ስንሰካው ፖርቱም ወይም ደግሞ መሰካት የሚቻለው ቀየር ነው ማለት ነው። ከዛ በኋላ እችን ከቀየርና በኋላ ክዳን መክደን ነው። ክዳን ከከደን ነው በኋላ ማንኛውም አሁን ለምሳሌ 320 ጂቢ ቢኖረን 1 ቴራ ቢኖረን 500 ጂቢ ቢኖረን ኤክስተርናል ሀርድ ዲስክ አለ ማለት ነው። በቃ ከዚህኛው ጋር ምንም የሚለያቸው ነገር የለም። እንደምታዩት ከሁለት ቴራው ጋር ይሄኛው ረጅም አመት ስለሆነ ነው እንትን ያለው። ይሄኛው አዲስ ነው እንደምታዩት። ከዛ እዚች ኬብሏ ላይ እንደምታዩት የ
ኬብሉን እንሰካዋለን እንደዚህ ኤክስተርናል ሃርድ ዲስክ አገኘ ማለት ነው ስለዚህ ፋይላችን በቀላሉ ማግኔት እንችላለን ላፕቶፓችን ቢበላሽ ወይም ደግሞ አፕግሬድ ማድረግ ፈልገን እጃችን ላይ ዝም ብሎ የተቀመጠ ሃርድ ዲስክ አለ ኤክስተርናል ሃርድ ዲስክ አገኘ ማለት ነው ለሌላ ኤክስተርናል ሃርድ ዲስክ መደረግ ያለበት ጥንቃቄ ለዚህ መደረግ አለበት ሌላ ምንም የተለየ ነገር የለውም ኬዟን እቺናን የተለያዩ ስኮች ማግኔት ትችላላችሁ ስለዚህ አሪፍ ነገር እንዳሳያችሁ ተስፋ አደርጋለሁኝ ሳሙን ጠፍቼ ነበር ካሁን በኋላ በቻልኩት አቅም በአዲስ ሞራል ተመልሻለሁ አዳዲስ ከቴክኖሎጂ ጋር ወይም ደግሞ እንደዚሁ ሌላ ጊዜ እንደምናረጋቸው ከኢንተርቴንመንቱ ጋር ከታሪክ ከተለያዩ ቪዲዮዎችን ወደ እናንተ አደርሳለሁ ሰብስክራይብ ማድረግ እንዳትረሱ የቪዲዮ ከተመቻችሁ ሼር አድርጉልኝ ይሄ ወደ እናንተ የሚደርሰው ባይዞን ቲዩብ ነው የነን ቪዲዮ ወደ እናንተ ማደርሰው ደግሞ አይዞን ለሌላ ቪዲዮስ ከመገናኘን ድረስ ባባይ ቻው